ጥናስትልን እንደምንሰነበታችሁ ሰላም ሰላም ይብዛላችሁ ክብራትና ክብራን ተመልካቾቻችን ይህ የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ሶዴፓ የምረጡኝ ድምጽ ነው የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ሶዴፓ ከሁለት አስርት ዓመታት በፊት የተመሰረተና የኢትዮጵያን ህዝብ ታግሎ ያታገለ እንዲሁም የህዝብን ብሶት መከራና ሰቆቃ የተጋራና የህዝቡን ሰቆቃ ድምጽ ለዓለም ማህበረሰብ በማሰማት ፋና ወጊ ሚና የተጫወተ ፓርቲ መሆኑን መላው ህዝባችን በሚገባ እንደሚያውቅ ቅንጣት ያህል ትርታሬ የለንም ክብራትና ክብራን ከጥቂት ዓመታት ወዲህ የኢትዮጵያ በስንት ጥሪትና ልፋት የተሰሩ ስራዎችና የተገነቡ የልማት አውታሮች በአንድ ቀን ጀንበር የሚወድምባት አገር በመሆኗ በቀጣዩ ስድስተኛ ዙር አገር አቀፍ ምርጫ በፕሮግራማችንና የምረጡኝ ቅስቀሳ ማንፌስቶአችን ካስቀመጥናቸው አማራጭ የፖሊሲ አጀንዳዎች ውስጥ የብሔራዊ መግባባት አጀንዳችንን ለማስቀደም ተገደናል። ክብራትና ክብራን ማናቸውም ህዝብ መቼም ቢሆን ኢጣፋንታውን ለማቀድ ህይወቱን ለመምራትና ለመለወጥ አስተማማኝ ሰላምና የፖለቲካ መረጋጋትን ይሻል። እነዚህ ካልተሟሉ የልማትንና ብልጽግናን መንገድ በመሉ ልብ ሊያያዝ አይችልም። በሌላ አባባል ዲሞክራሲ ፍትህና የዜጎች የጋራ መግባባት በለለበት ሀገር ልማትና ብልጽግና ከቶንም የምታሰቡ አይደሉም። ባለፉት 30 ዓመታት የኢሃድግ አገዛዝ አንዴ መዋቅር ማስተካከያ ፖሊሲ ሌላ ጊዜ ፕራይቬታይዜሽን ቀጥሎ ደግሞ ድህነት ቅነሳ ከዚያም ደግሞ ግብርና መር ፖሊሲና ኢንዱስትሪላይዜሽን ወዘተ ያለ ህዝባችን ባዶ ተስፋ በመመገብ ያንከራተተበት የኪሳራ ዘመን ጉዞ ያረጋገጠልን ዋና ነገር ዲሞክራሲ የህዝብ ተሳትፎ የተረጋጋ ሰላምና መረጋጋት የሚሉትን ጸጋዎች ያልተላበሰ ሂደት የትም እንደማያደርስ ነው። ከዚህ አክሳሪ ሂደት ትምህርት በመውሰድ የኢትዮጵያ ሶሻል ዲሞክራቲክ ፓርቲ አገራችንን የገጠማትን ፈተና በማጤን የብሔራዊ መግባባት አጀንዳ አስቀድመናል። በመሆኑም የዚህ አገር ጉዳይ ያገባናል የሚሉ የፖለቲካ ኃይሎች፣ ምሁራን፣ የሲቪክ ማህበረሰብ፣ ሚዲያ፣ የግሉ ኢኮኖሚ ዘርፍ ተወካዮች፣ የማህበራት መሪዎች፣ የሴቶችና ወጣቶች መሪዎች፣ ሌሎች ስብስቦች ተሰብስበው የአገራችን ህዝቦች እስከዛሬ የጋራ ስምምነት ላይ ባልደረሱባቸው አገራዊ ጉዳዮች ዙሪያ ተወያይተው የጋራ መግባባት ላይ እንዲደረስ የሚያስችል የውይይት መድረክ ማዘጋጀት ቀዳሚ ተግባር በማድረግ ለመንቀሳቀስ አቅዷል። ስለሆነም አገር ወዳድ ኢትዮጵያውያን ሁሉ ለዚህ እቅድ ተግባራዊነት ድምጹን ለኢሶዴፓ በመስጠት እንድመርጥና ከጎኑ እንድሰለፍ ጥሪያችንን በከፍተኛ አክብሮት እየጠየቅን አማራጭ ፖሊሲዎቻችንን ደግሞ እንደሚከተለው እናቀርባለን። የሰብአዊ ዲሞክራሲያዊ መብቶችና የብሔር ብሔረሰቦችና የህዝብ መብቶች በማንኛውም ዜጋ ላይ የሞት ቅጣት እርምጃ አይወሰድም። የመንግስት የመገናኛ ብዙሃን የተለያዩ አመለካከቶችን ያለ አድሎ ለማስተናገድ በሚያስችል መልኩ ያደራጃል። ለህጋዊ ፖለቲካ ፓርቲዎች አድሎ የሌለበት አገልግሎት እንዲሰጡ በማድረግ ህብረተሰቡ አቋማቸውንና ፖሊሲዎቻቸውን እንዲረዳ ምቹ ሁኔታ ይፈጠራል። በተባበሩት መንግስታት፣ በአፍሪካ ህብረትና በሌሎች ዓለም አቀፍ መድረኮች የጸደቁ ሰብአዊና ዲሞክራሲያዊ መብቶችን የሚመለከቱ ድንጋጌዎችና ስምምነቶች ይከበራሉ። ብሔር ብሔረሰቦችና ህዝቦች በአንዲት ዲሞክራሲያዊ ኢትዮጵያ ውስጥ አካባቢያቸውን የማስተዳደር የማልማት ቋንቋቸውን የመጠቀም ባህላቸውንና ታሪካቸውን የማበልጸግና የመንከባከብ መብታቸው ይከበራል። ሁሉም ብሔር ብሔረሰቦችና ህዝቦች በአገሪቱ የፖለቲካ ኢኮኖሚ የማህበራዊ ህይወት ውስጥ በእኩልነትና ያለ አድሎ የሚሳተፉበት መብት እንዲከበርና በማዕከላዊ መንግስትም ተገቢውን ውክልና እንዲያገኙ መንግስት ሁኔታውን ነቅቶ ይከታተላል። ህዝብ የተሳተፈበትና ያመነበት የህገ መንግስት ቀረጻ እንዲኖር ማድረግ፣ የመድበለ ፓርቲ ስርዓትን ይሁን ማድረግ፣ የተመጣጣኝ ድምጽ የውክልና ዲሞክራሲን ስራ ላይ ማዋል፣ በገለልተኛ የምርጫ ተቋም የሚመራ ሁሉን ዜጋ በእኩልነት ያሳተፈ ቀጥተኛ በመስጠት ድምጽ በመስጠት የሚተገበር የምርጫ ስርዓት ይሁን ማድረግ፣
የመናገርና የመሰብሰብ የመጻፍ ከመሰሎች ጋር የመደራጀት ሥራ የማቆምና ሰልፍ የማድረግ መብቶችን የሚያግዱ ህጎችን መሻርና ያልተሸራረፈ ዲሞክራሲን ተግባራዊ ማድረግ የግለሰብና የቡድን የመዘዋወር የመስራት የመኖር ሀብት የማፍራት የጋራ ታሪክን ባህልን ቋንቋና እምነትን የማሳደግ ወዘተ የሆኑ መብቶችን ማክበርና ማስከበር የሴቶችን ያልተሸራረፈ ሙሉ መብት ማክበርና የመርነት ብቃትና ችሎታቸውን ያለማወላወል በተግባር ማሳደግ ከብዙዎቹ ዋና ዋናዎቹ ናቸው። የሶሻል ዲሞክራሲ የኢኮኖሚ መርሆች የነጻ ገበያን መርህን ሰብአዊነት እና ፍትሃዊ የሀብት ክፍፍልን በማላበስ የህዝባዊውና የዲሞክራሲያዊው መንግስት የእቅድ አፍላቅነትና የፍትህ ያመንጭነት ሚና የሚያጎለብት የቅይጥ ኢኮኖሚ ስርዓት ወይም ሚክስድ ኢኮኖሚ ሲስተም መዘርጋት ነዳጅና ዋና ዋና ማዕድናትን ሙሉ በሙሉ የባቡር የአየርና የባህር ትራንስፖርትን በከፍል ትምህርት ጤና የማህምራንና የህክምና ማሰልጠኛ ተቋማትን ሙሉ በሙሉ ትላልቅ ወንዞችንና ትርፍ መሬትን ሙሉ በሙሉ ትላልቅ የኬሚካል ኢንዱስትሪዎችን እና ደኖችን በከፍል ወዘተ በመንግስት ቁጥጥር ስር አድርጎ ለህዝቡ የጋራ ጥቅም ማዋል በጋራ በሚፈቅደው መሰረት የግል ሀብት የማፍራትና የግል ኢኮኖሚ ተቋም የመገንባት መብት እንደተጠበቀ ሆኖ በነጻ ገበያ ስም ሸማቹ ህብረተሰብ እና አነስተኛ አምራቹ እንዳይጎዳ ሁሉን አስማሚ የሆነ ፍትሃዊ አስተዳደር የቁጥጥር ስርዓት መዘርጋት በገቢ አቅም ላይ የተመሰረተ ፍትሃዊ የገቢ ታክስ እንዲኖር በማድረግ ብሔራዊ የፋይናንስ ሀብትን ማሳደግ ያሰሪውንና የብዙሃኑን አምራች ሰራተኛ የዕለት ዕለት ህይወትና ዘላቂ ግንኙነት ጤናማ ለማድረግ የጋራ ማህበራትን ማጠናከር የቤት ሰራተኞችን ጨምሮ ዝቅተኛ የወር ደመወዝን መወሰንና ከስራ ያለ ህግ መባረርን በህግ ማገድ ስራ አጥነትን ቀስ በቀስ ለማጥፋት የመንግስትና የግል አዳዲስ የስራ ዘርፎችን ማስፋትና ማሳደግ ለአካባቢ ጥበቃ ለአየር ንብረት ለውጥና ለአየር ብክለት አጋላጭ በሆኑ ጉዳዮች ላይ ቋሚና ዘላቂ መመሪያ አውጥቶ ለተግባራዊነቱ በእቅድ መስራት ከብዙዎቹ ጥቂቶቹ ናቸው። የንግድና ኢንዱስትሪ ፖሊሲዎቻችን ዘመናዊ የአግሮ ኢንዱስትሪን እድገትን የሚያፋጥን ፖሊሲ ይዘረጋል። ከዚህም ጋር ተያይዞ በገጠሩ ያለው የሰው ኃይል በተለይም ወጣቱ ወደ ስራ ለማስተማራት የሚያስችል እቅድ ተግባር ላይ ይውላል። የግብርና ምርቶች ሌሎች ጥሬ ዕቃዎችን የሚጠቀሙ አነስተኛና መለስተኛ ኢንዱስትሪዎች በሁሉም አካባቢዎች በተመጣጣነ ስርጭት እንዲሳተፉ ያደርጋል። የአገር ውስጥ ጥሬ ዕቃዎችን በመጠቀም የውጭ ምንዛሬን ለማስገኘትና ወጪ ለማዳን የሚያስችሉ ምርቶች አምራች ለሚሆኑ ኢንዱስትሪዎችና ለግብርናው ዘርፍ አጋዥ በሚሆኑ የኢንዱስትሪ ዘርፎች ለሚሰማሩ ባለሀብቶች ልዩ ልዩ ድጋፍና ማትጊያ ድጋፍ ይደረጋል። በመቋቋም ላይ ያሉ ታዳጊ ኢንዱስትሪዎች ከውጭ ከሚገቡ ርካሽ ሸቀጦች ወረራ እንዳይደርስባቸው ተገቢውን ጥበቃ ይደረግላቸዋል። መንግስት ከግል ባለሀብቶች አቅም በላይ በሆኑና ስትራቴጂካዊ ተቀመታቸው ከፍ ያለ ኢንዱስትሪዎችን በማቋቋም ላይ ይሳተፋል። ጥሬ ምርቶች በኢንዱስትሪ ሂደት ወደ ምርት ተለውጠው ለውጭ ንግድ በሚቀርቡበት መርህ ላይ የተመረኮዘ የውጭ ንግድ እንዲስፋፋ አስፈላጊውን እርምጃ ሁሉ ይወሰዳል። የማህበራዊ ጉዳዮች ፖሊሲዎቻችን መደበኛ ትምህርት ቤቶችን ከሃይማኖት ጣልቃ ገብነት መለየት ወጥ የሆነ ብሔራዊ የትምህርት ፖሊሲ እንዲቀረጽ ማድረግ ነፃ የሆነ የጤና ጥበቃ ስርዓት እንዲኖር መድኃኒት በነፃ እንዲታደል እና የቀብርም ስርዓት በነፃ እንዲከናወን ማድረግ የሥራ መስክ በሰፊው መፍጠርና መተዳደሪያ ገቢ ለሌላቸው ወገኖች ቋሚ የድጎማ ስርዓትን ማድረግና መዘርጋት የሰራተኞችን የማምራንን የሐኪሞችን የአርሶ አደሮችን የሴቶችን የወጣቶችን የጸጥታና የመከላከያ ሰራዊት አባሎችን
የብሔር ብሔረሰቦችን ወዘተ የግልና የወል መብቶችን ሙሉ በሙሉ ማክበር የጥረታ አበልን ለኑሮ እንዲበቃ ማድረግና ጧሪ ቀባሪ የሌላቸውን የአካልና የአይምሮ ጉዳተኞችን አረጋውያንንና ሕፃናትን ልዩ ጥበቃን ክብካቤ ማድረግ ከመንግስት ተጽዕኖ ነጻ በሆኑ ዳኞች የሚተዳደር የፍትህና ለጉዳተኞች የካሳ ስርዓት በመዘርጋት የሞት ፍርድን ማስቀረት ሃይማኖት የግል ስለሆነ መንግስታዊ ድጎማይና ማበላለጥ እንዳይኖር በህግ መከልከል ማህበራዊ ፍትህን በህዝብ ውስጥ ማንገስና ዋና ዋናዎቹ ናቸው የተከበርከው የኢትዮጵያ ህዝብ ለብሔራዊ መግባባትና ርቀ ሰላም የኢትዮጵያ ሶሻል ዲሞክራሲ ፓርቲ ምርጫችው ይሁን ልዩ ምልክታችን በሁሉም ኢትዮጵያዊ እጅ የሚገኘው ባትሪ ነው ለብሔራዊ መግባባትና ርቀ ሰላም የኢትዮጵያ ሶሻል ዲሞክራሲን ምረጡ የተከበርከው የኢትዮጵያ ህዝብ ለብሔራዊ መግባባትና ርቀ ሰላም የኢትዮጵያ ሶሻል ዲሞክራሲ ፓርቲ ምርጫችው ይሁን ልዩ ምልክታችን በሁሉም ኢትዮጵያዊ እጅ የሚገኘው ባትሪ ነው ለብሔራዊ መግባባትና ርቀ ሰላም የኢትዮጵያን ሶሻል ዲሞክራሲ ምረጡ አመሰግናለሁ